ድሬቲዮ ሚዲያ በታሳስ 22 2011 ዓመተ ምህረት በለተሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። 141000 ዶላር በጎጥ መንገድ ላይ ያስወጣ የነበረ ናይጄሪያዊ በቁጥጥር ስር ዋለ። 141000 የአሜሪካ ዶላር በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል በጎጥ መንገድ ላይ ያስወጣ የነበረ ናይጄሪያዊ በቁጥጥር ስር ውሏል። የገቢዎች ሚኒስቴር የኮሙኒኬሽን ጉዳዮች ዳይሬክተር አቶ አዲሱ ይርጋ ለፋና ብሮድካስቲንግ ኮርፖሬት እንደተናገሩት ድርጊቱ ህገወጥ የገንዘብ ዝውውሩ ቅርጹን እየለዋወጠ ስለመሆኑ አንዱ ማሳያ ነው። ህገወጥ የገንዘብ ዝውውሩን በመከላከል ረገድ የህዝቡ ድጋፍ እስካለ ድረስ ማንኛውንም መሰል እንቅስቃሴ በቀላሉ በቁጥጥር ስር መዋል እንደሚቻልም ነው አቶ አዲሱ የተናገሩት። ኢፋኒቹኮ አማኑዌል ኢኬዲቡ የተባለው ናይጄሪያዊ መንገደኛ በህገወጥ መንገድ 141000 የአሜሪካ ዶላር ይዞ በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ወደ ናይጄሪያ ሊወጣ ሲል በትላንትናው ዕለት በቁጥጥር ስር መዋሉ ነው የተገለጸው። ተጠርጣሪው ገንዘቡን ይዞ ሲንቀሳቀስ በኤክስሬ የፍተሻ ማሽን አማካኝነት በጉምሩክ ሰራተኞችና በብሔራዊ መረጃና ደህንነት አገልግሎት ባለሙያዎች ፍተሻ መያዙም አመልክተዋል። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው። We'll be right back.